የምታደምጡ ታዲያስ አዲስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው ባሳለፍነው ሳምንት በኪነ ጥበብ ዓለም እጅግ በጣም በርካታ ስራዎችን እየሰራው በዘመን በሰው ለሰው ድራማዎች መናቀው መስፍን ጌታቸው በኮሮና ምክንያት ህይወቱን አጣ ከመስፍን ጌታቸው ስራዎችን ከመዘከር ባሻገር ሻማ የማብራት እሱን የማሰብ ልዩ ፕሮግራም የተዘጋጀ ነው የሚለውን ወሬ ልነግራችሁ ነው መስመር ላይ የልብ ወዳጁ ሰለሞን አለ ሰለሞን እንዴት ነህ ሰላም ነህ ሰይፍ እየበረታችሁ ነው ሶል እግዚአብሔር ይመስገን አሁን እየበረታን ነው አይዞን እንግዲህ ያው ጠንከር ማለት ነው በጣም ከባድ መራራ ሀዘን ነው ያው ሀዘኖች ብዙ ሀዘኖች አይተናል ግን በጣም ከብዶናል ግን በተለይ ቤተሰቦቹ ባለቤቱ በጣም ከባድ እና የማያቆም ሀዘን ነው ብዙ ጊዜ ሀዘን ከቀብር በኋላ ይወጣል አል ይባላል ይሄ ግን እንደ አዲስ አድራስ ስነገ ሲነጋብ መደነግጠው ነገር አለና በጣም ሁላችንም ረብሾናል አሁንም ለቅሶ ቤት መጥቼ እንዳየሁት በተለይ ባለቤቱ እንዴት ነው ተነከረች ምክንያቱም ሁለት ቀን በተከታታይ መተና አይተናታል የባሰ እንጂ የት የተነከረች ያ ቀደም እንዳልከው ነው ሰው በሳቅ በጨዋታ በምንም እንደው ሰው ሲኖር እንደው ማይረሳም ይባላል እሷ ግን በጣም ታሳዝናለች በጣም እኛ ቃል እንደዚህ አልነበረም እናቃል በጣም በቃ ምንድነው የተለየ ነው እነሱ አይማይለያዩ ሰዎች ናቸውና ህይወታቸው አንዳንዴ ትንሽ ከቤተሰብ ጋር ጋብ መፍጠር እንዳለብን የተረዳሁት ከዚህ ዓለም ስረዳና የነሱ ደግሞ በጣም በቃ አይለያዩ ለጥቂት ሰዓት ነው በቃ የሚለያዩት እና ያን ከብዷታል ግን እንደ ሚኒስትር ወይ እንደ ባለቤት ማንንም ሰው ላይ ያላየን ሆስፒታል በነበረበት ጊዜ ያ ብዙ ወንድሞቻችን እህቶቻችን ተኝቷል ያ ቤተሰብ ምግብ አቀብሎ ይዳል በመሃል መጥቶ ለመድሃኒት ለመስጠት ይመጣል እንዴት ሷ በዛ ሰዓት አይደለም በቃ ከጥዋት ጀምሮ እስከ ማታ ድረስ አጠፋን ከዛ ጋር መድሃኒት ገና ሊታዘዝ ይገባል ቢሆን ገስታ ቀድማ ይዛ ነው የምትጠብቀው ተፋዝናለች ጮት እንዳይኖር አሱ ዛካቢ የመኪና ክላክሶች ከማስቆም ጀምሮ ሆስፒታል አካባቢ የመርጨቀስቀሳ የሚያርጉት መኪና እስከማስመለስ እና ያማል በጣም እንግዲህ እግዚአብሔር ሰጠ እግዚአብሔር ነሳ ነው አይዞ በጣም ያማል ዱቢተር ፍላስ ደስ ይነበረ የፍቅርን ጥግ አይቼው ነበር እነሱ ለመናገር አይቼባት ነበር ታሳዝናለች ያ በቀን ወይ ምሳ ለማድረስ ነበር እኔ ብዙ ጊዜ እና ምንም እንዳሰሪ እዚያ አካባቢ ሂጅ ምናም በያጣው አትቀርኩ ስትመለስ ወዲያውን መኪናው ቆመታል እና የነበራት ጉጉት ምንም በላይ በቃ ስታስበው ጎዳል እና ብዙ ሀዘኖች አይቻለሁ ከቅርብ ዘመዶች የጀመሩ ይሄ ደግሞ ከሱ በላይ የሷ እንደዚህ መሆን እኛንም ሀዘናችን በጣም አባሰብን ያው እንዳያት ነው እንግዲህ እና መስፍን ደግሞ በቃ እንደ ሚስት ብቻ አይደለም እንደ ልጆቹ ነው ማያች በጣም ከባድ ከባድ ጊዜ ነው እና በቃ ሳናስበው ምንወዱን ወዳጃችንን ያጣ ነው ማለት ጥድፍድፍ አለ መታመሙን ሳንሰማ ነው መሞቱን የሰማ ነው እና መሀል ላይ ለረጅም ጊዜ ታሞ ነበር ማለት ነው ረጅም ጊዜ የሚባል አይደለም የሆነ ስምንት ቀን ምናምን ያው ቤት ታሟል ያው ታማ ሲባል የሚያስተኛ አይደለም ያው አንድ ግቢ ስለምንኖር ያው እንገናኛለን እንጠያይቃለን ይወጣል ይገባል ግን ስምንተኛው ዘጠነኛው ቀን ይመስለኛል በቃ እዚህ ደረሴ ላይ ትንሽ የማፈን ስሜት ይሰማኛል ብሎ ነገረኝ እኔ ከግቢ እየወጣሁ ነበር በቃ ተከታተለን ነው የወጣ ነው እየነዳ ነው እንግዲህ ከግቢ የወጣው ራሱ እየነዳ ነው የወጣው ከዛ ዘውኛ አካባቢ ያለበት ሆስፒታል ሲገባ ኦክሲጅን አንሷል አሉት ከዛ ደነገጠ ባለቤቱ እንድትመጣ አለ ከዛ እሷ ይዛው ሄደች እዚያውን የካ ሆስፒታል እና ሳይወት ሰባ ደርሷል ኦክሲጅኑ እና በቃ እዛው መያዝ አለበት ተባለ ገባ እንደቀላላ እኔ ውጭ ስለምር አንተ እኮ አልጋ እኮ ያዛሉ ምናምን አለ እንዴት ምናምን ሰው ኦክሲጅን አንሰዋል ስለዚህ መያዝ አለብህ አሉኝ አለ በቃ ያ ነው ከዛ በኋላ ቴክስት እንጻጻፋለን ከሚስቱ ጋር እንደዋወላለን
ምናምን ከጊዜ ወደ ጊዜ በቃ እየባሰ እየባሰ መጣ ነው። ከዛ ወደ መካኒካል መሄድ አለበት ተባለ። ሲታይ ደግሞ ጥሩ ሆነ ምናምን አቀዳሚ በቃ ዶክተሮቹ ደስ ብሏቸው በቃ ሜራክል ነው ይልች በጣም ይወዳል ይከፍላል አሁን ደግሞ በጣም ጥሩ ሆናል ኮንግራቹሌሽን ብሎ ብሎ ደስ ብሎ ነው ወርቀት ደግሞ ባለቤቱ ልብስ ልትገዛ ነጭ ልብስ ሲወጣ እዛ ፍለፊት ገብርኤል አለ እዛው ተሳልመን አመስግነው ነው እንደው ሲወጣም ኮሚኒቲ ፑቲንሺ ፕሮግራም አዘጋጅተን ነበርና ያን ተባብለን ደስ ብሎን በቃ አኔ ኮምፖላን መጣማታ ነው መጣው ብዬ ከውድ ከሆስፒታሉ ወደ ቤቴ ሄዱ። ከዛ 10 ሰዓት ላይ አካባቢ ደወሉልኝ አበቃ ለሰው መንገድ ይከባድ ነው አስነቆኝ። ማን ደግሞ ያው መድሃኒቶቹ ስለማይገኙ ያው መድሃኒት ነው ምናምን ብዬ ነው ያሰብኩት። አበቃ መስፍን አርፋል ሲሉ እኔ ማመን ይከብደኝ ምን እያላችሁ ነው ጠዋት እኮ ኮንግራቹሌሽን የሚል ቴክስት ልካችሁልኝ ምንድን ነው የምታወሩ ሲባል በቃ አጋጣሚ ሳምባውም ተሽሎታል ኩላሊቱም ንጹህ ነው ይገርመ በጣም ተንከባክቦታል ሆስፒታል ያሉት ዶክተሮች እንደዚህ አጋጣሚ ሆነት ከልብንም እናመሰግናቸው በጣም ውጭ ሀገር ሆኖ ከኬንያ ራሱ እየደወለ ያለበትን ስታተስ ሲነግረን ነበር ዶክተሩ ማለት ፋይናሊ ሲነግሩ ግን ደነገጥን በቃ በቃ ከባድ ነው ልጆችን ከተ ነበር ደሳው መንገር ነበር ሲነግራት ያው ከባድ ነገር ተፈጠረ ብቻ ያው ለመጨረሻ ጊዜ ሁላችሁንም እወዳችኋለሁ የሚል ቴክስት ነው ያደረገው። አዎ እሱ ነው ፔንፉል ደሞ ይገርም መስም በአጠቃላይ የሚጽፋቸው ቃላቶች ትርጉም አላቸው ዝም ብሎ አንድ ቃል አይጽፍልህ እና እኔም ሰፖርት ነበር ከዛ ቢት እዞንም ወንድም ያልከለታ ነው መዳን የጀመርኩት የሚል ቴክስት ልኮልኛል። በቃ ደስተኛ ነበርኩ የስሜት እና በቃ አሁን ስታስባቸው በቃ ይሁን ምክንያቶች አሉ አቆታል እንዴስ ከማለት ድረስ በቃ ውስጥ እንዲቀራርጎ ነው ተቶብን ያለፈውና እያንዳንዳቸው የሚጽፋቸው ቴክስት ፔንፉል ናቸው። እቺ የመጨረሻ ቴክስት እንደሆነ ሁላችሁም ወዳችኋለሁ ያለና ያው ከዛ በኋላ ላገኘ ነው በስልክም አላገኘንም ሲወጣ እናገኘዋለን ብለን ነበር ያሰብነው እግዚአብሔር አልፈቀደም። አዎ ባለቤቱ መጀመሪያ አካባቢ በጣም በጠናበት ሰዓት እሱን ለማትረፍ በጣም የቻልኩትን ሁሉ አድርጌያለሁ በኋላ ላይ ግን ተስፋ አለው ይወጣል ሲባል ግን ኮተን ይሄ ጥጥ ያለው ልብስ ሁሉ ቱታ ፈልጌ ሁሉ ለመግዛት ወጥቼ ነበር ምናም ብላ ስትነግረን ነበርና ምናልባት በጣም ሀዘኑን ተደራራቢ ያደረገው የመትረፍ ተስፋ አለው ብሎ ማሰቡም ነው። ዋው ነበር በጣም ግን ተስፋ ነበር። መድሃኒትን በተመለከተ አንታውን እንግዲህ በዚህ አጋጣሚ ኮሮና ምን ያህል እየገደለን እንደሆነ የኮሮና ህመም ሆስፒታል ያሉትን ጭንቀት መድሃኒት ለማግኘት ያለው አበሳ ይሄን ሁሉ ሰው በደንብ ያወቀው አይመስልም። አላወቀው ይገርም እኔም ተይዣለሁ። እኔ በአንደኛ የቀን ሲወጣ ሰው ልክ እንደኔ ተከቶ የተቀመጠ ነበር ይመስለኝ ና ኖርማል ነው ታክሲው ጋር የምታየው ይሄ ገበያዎች ላይ የምታየው ኖርማል ነው እና አስደንጋጭ ነው። እኔ ጓደኛዬ ሲመጣ ያው የምትጠየቅበት ጉዳይ አለ እዛ ግቢ ውስጥ ደግሞ የሚኖር ጓደኛ አለና ቤት ይባል እና እንዴት ነው ግን እንዴት ምሽት ምናምን ቦታ ትሄዳላችሁ ወይ ብዬ ላጠየቅኩት ሳቀብኝ እዛ ደስ ነው ጭንቀቱ። ከዛ በኋላ ደግሞ የመስፍንን ስናይ ደግሞ ከባድ ነው መድሃኒት አታገኝም መድሃኒቱ ኮንትሮባንድ ደግሞ አንተስ ጠይቃቸው ፖሊስ ሚይዛቸው መስሎት አይገኙልህም ልጆቹ በሰው በሰው አሁን ምናልባት አንተ ጋር መድሃኒቱ ካለ እኔ ደውዬልህ ሰይፉ ለከሪ ሰጠው ስለው ነው ሰጠው እንጂ አሰጠም እያዛለሁ ብለህ ስለምታስብ። ይሄ መድሃኒት መተንፈስ ስለማይችሉ ሰዎች የሚታዘዘው መድሃኒት ነው ማለት ነው። መተንፈስ ሲያወር ሳምባ ላይ ኢንፌክሽን ሲፈጥር እሱን አታክ የሚያደርገው መድሃኒት ነው እና 120 ሺህ ብር ነው የሚሸጠው እና እሱም አይገኝም 120 ሺህ ብር 120 ሺህ ብር እና እኔ መድሃኒት ጆ ሳቅ 200 300 ብር ነው እና ከዛ ቤት የሚወጣው በቃ የመጨረሻው 1000 ብር ነው መድሃኒት እንደ 1000 ብር ገዝተነው እሱ መድሃኒት በማግስቱ ስንሄድ ልጁ 8000 ብር አለ። ምንም እንቢ የምትደራደር ነገር አይደለም በቃ ወዲያውኑ መግዛት እና ያ 10 ቀን ከባድ ቀን ነበር ለኛ በጣም ተዘጋጅተን ነው የምንጠብቀው ከምንም በላይ ደግሞ ቃል መድሃኒቱ ገና ነገር ይታዘል ተብሎ ከሰማሽ ደስታ ነው የምጠብቀው
እንደው መጨረሻ ላይ ካረፈ በኋላ መድሃኒቶች ራሱ እዛ ላሉ ሰዎች ሰተን ተመተናል። እና ገንዘብ ስላለህ የምትተርፈው በሽታ አይደለም። እኛ አይተናል መስፍን መካኒካል ያስፈልጋል ሲባል ከተሞስ ምንም እንትኑ የለም መተንፈሻው። ሞከርን በተለያየ ሆስፒታል ያለ ሆስፒታል 500 ሺህ ይልሃል፣ አንደኛው ሆስፒታል 1 ሚሊዮን ብር አስይዝ ይልሃል። እና እንዴ ምንድነው አልኩ በቃ ነኝ። በዛ ለሊት እነዛን ፊገሮች እየሰማ ነው እሱንም ይሁን ብለን ስትሄድ አታገኝም ለነገር መጨረሻ ላይ ነው እዘተኛ ዶክተር ሆስፒታል በነጋታው የሚነቀል ለሰው ስለነበረ እዛ ተገኘ። እና ምንም ገንዘብም ቢኖር ለሰከንድ እድሜ ማራዘማችን እዚያው ዛሬ እናንተ ስናወራው ምን ተነፈሰው ትንፋሽ ምን ያህል ቫልዩ እንዳላት አሁን ነው የገባኝ በጣም። እና እኛ በሚሊየን ብር የሚተመን አየር ነው ዝም ብለን እንደቀላል ምን ሰው እና ቀላል አይደለም ራሳችንን በዚህ አጋጣሚ በጣም መጠበቅ ይኖርብናል። እንደው 120 ሺህ ብር የሚባል መድሃኒት ማለት አሁን ካለበት ሁኔታ አንጻር የኮንትሮባንድ ነጋዴዎች መጫወቻ ከምንሆን ለምንድን ነው እንዲህ አይነት መድሃኒቶች በደንብ ዓለም ገበያ ላይ የሉም ነው ያልገባኝ ነገር። ወይንስ ገብተው እጥረት አለ ነው? ለምንድን ነው የተወሰኑ ሰዎች መጫወቻና ገቢ ማደለቢያ የሚኮነው? አልገባኝም እሱ ጋር። እሱ ነው ግራ የሚገባ። መድሃኒቱ ያን ያለ አወጣም አሉ። በፊት ኮሮና የጀመረ ሰሞን 40 ሺህ ብር ነበር የሚሸጠው አሉ። ከውጭ ደግሞ ስታገኘው በእኛ ሀገር ግን በለ 3000 4000 ብር የምታገኘው መድሃኒት ነው የሚሉት ውጭ። እኔም አሁን ነው የገባኝ ያው እንትን ወረቀቱን ይዘን ነው የምንፈልገው። እና ይገርማል ለምንድን ነው የማይገባው? አንዳንድ የመድሃኒት ቤት ያላቸው ሰዎች ኃላፊነት ወስዶ ገብቶ ለሰው መድረስ አለበት። ተከልክሏል ይባላል። ከተከለከለ ደግሞ እንዴት ገባ አገር ውስጥ አለ ይባላል። አገር ውስጥ አለ ሲባል ደግሞ ፖሊስ ይዛቸዋል ይባላል። እዛ ጋር ያለ ድራማ ልነግር አልችልም። ድብብቆሽ ነው ያለው ነገር። እና ሆስፒታል ደግሞ ያው ሐኪሙ ነው የሚያዝግ ስለሚያስፈልግ ነው የሚያዝግ ያው መግዛት አለበት። እና ስንት ደግሞ የማይችል ሰዎች እንዳሉ አይተናል። እዛ አካባቢ የማይችል ሰዎች እንዳሉ በአይናችን አይተናል። እና ለምን እንዳልታሰብበት አልገባኝም። እንግዲህ ፖሊስም ቢሆን እነዚህ ሰዎች ሲፈልጋቸው እዚህ ያለውን ጉለት ሳይገባው ቀርቶ አይደለም። እና ያን ጉለት እንዴት መሙላት እንደከበዳቸው እኔ እንጃ። እስካሁን በጣም ትልቁ እንቆቅልሽ ሆነብኝ ይሄ ነው። ሰው የሚድንበት ነገር አይገባም እዚህ ሀገር ማለት። ከገባም ደግሞ መድኃኒት ሲጀምር አንሄድም እኛ። ከተወሰነ ቀን በኋላ መድኃኒት ቤቶች አንገባም። ምንገባው ምንድነው ደላሎች ጋር ነው ምንደውለው። ምክንያቱም መድኃኒት ቤት አታገኘውም አታገኘውም ይሉ በኮኔክሽን ነው እነዚህ መድኃኒት። ይህ መድኃኒት ብቻ አይደለም ሌሎችም መድኃኒቶች ናቸው። ቢያውም እኛ አንዱ ጠፋ ሲባል በቃ ከጓደኞቻችን ከውጭ እያስደውልን ያው አንድ ቀን ጉዞ ስለሚሆን እያስመጣ ምን እያልን ነው። የመጨረሻውን ፍር ተጠቅመናል። ግን በቃ መጨረሻ ላይ ግን መስፍን ልናገኘው አልቻልንም። እንደው መስፍንን አተናልና ብዙ መስፍኖች ደግሞ በየሆስፒታሉ አሉ። ቋሚም ተብሎ ለአሁን የኛ መጣፈንታ ገና አልተወሰነም። ዛሬ አልያዝህም ማለት ነገ አይዝህም ማለት አይደለምና ከዛ አንጻር የሚመለከተው አካል ትላንት የመታን ድንጋይ ዛሬ እንዳይመታን ጥንቃቄ መደረግ አለበት። እናንተን ያጋጠማችሁ ችግር ሌላው እንዳያጋጥመው መደረግ ስላለበት ቢያንስ ሐሳቡ መነሳት አለበት ብዬ ነው። ሰለሞን የመስፍንን ሻማ የማብራት ፕሮግራም በኢትዮጵያ ብሔራዊ ቲያትር ታስቧል የፊታችን አርብ የሚባል ነገር ሰምቻለሁ። ስለ እሱ ደግሞ ትንሽ ንገረኝ እስኪ። አዎ እንግዲህ መስፍን እንደምታየው ለሀገራችን ኪነጥበብ በርካታ ስራዎች ሰርቷል። ሁላችንም የቀረጸን ቀዳሚ ባለሙያ ነው እና መስፍን በረጅም ስራ ውስጥ የሚታወቅ ፈጣን ጸሐፊ ነው። እኔ ከበርካታ ጸሐፊዎች ጋር ሰርቻለሁ ከአዶኒስ ጀምሮ። መስፍንን ስገልጽ ግን አንድ ኤፒሶድ በሁለት ቀን ጽፎ የሚያመጣ ልጅ ነው ሙሉ ሆኖ ማለት ነው። እና ያው ሰው ሲሞት ትክክል እንዲ ነው ይባል ውሸት ይመስልባል። ግን በፓርትነርነት በአንድ ላይ በመስራት ወደ 10 ዓመት አብረን አሳልፈናል። በጓደኝነትም ነው ፓርትነር ብቻ ሳይሆን ጓደኛም ወንድምም ሲቀጥል ቤተሰብም እስከ መሆን ደረጃ ነው። ከጊዜ ወደ ጊዜ ፍቅርን ማደስ ይችልበታል። በስራዎች ብዙ ጊዜ ልንጣላ እንችላለን፣ ግን ሲያድር አሳድጎት የሚመጣ ልጅ ነው። ይህ እንግዲህ አንዱ ቀኝ እጄ ነበር እውነቱን ለመናገር። ስራም ስንሰራም ያው
ስጽፉ ላይ ሲያተኩር የዳይሬክቲንግ ላይ ፕሮዳክሽን ላይ ነው መሰራው ነው እና ያናስ ለምድና በቃ እኛ ቢሮ ውስጥ ይሄ ነገር ነው የሚታወቀው እና አንድ ላይ መስራትንም ምን እንደሆነ ያሳየ ልጅ ነው ማንንም በፓርትነር ደረጃ ረጅም አመት የሚሰራ ሰው የለም እዚህ ላይ ብዙ ማያግባባዎች ነገር ይኖራሉ እኛ ጋር ሳይኖሩ ቀርቶ ሲሆን እነሱን ወርዶ እነዛን ማያግባቡ ነገሮች አጥብቷቸው እንዴት መከተል እንዳለብን ነው የሚያስበውና በጣም ትልቅ ስራም ከፊታችን ነበር በጣም ትልቅ ስራ ኢትዮጵያ ኪነጥበብም በጣም ይቀይር በመንግስት ደረጃ የተያዘ ስራ ነበር ሁሌ ከሶሎሶ አይተኮን ስንመጣ አንድ ደረጃ ከፍ ብለን ነው የምንመጣው ዘመኑን ስታየው በሳምንት ሁለቴ ከባድ ነበር በሳምንት ሁለቴ ያረግነው ሶሎሶ ለዛ ጥሩ ነበር ሲከተላው እንደሚመጣንበት ብዙ ፕሮዳክሽኖች ይዘን ትልቅ ስራዎች ይዘን አምስት ፕሮዳክሽኖች በቀን የሚሰሩበት በቲቪ የሚተላለፍበት ፕሮግራም ነበር ቀርጸን ጨርሰን ብቻ ከብዳል አይዞ ከብዳል ማመን ይከብዳል መስፍን ሁሌ ውስጥ እንዲቀር ነው ሆኖ ሄደው ሁሌ ውስጥ እንዲቀር ነው አትረሰው በቃ እንዴት እንደምገልጽልህ ይከብዳል አይዞህ እና በ29 እና ከብራ ስለናል በኢትዮጵያ ብሔራዊ ቲያትር አርብ ለት ነው አርብ 8 ሰዓት ላይ 8 ሰዓት ላይ በኢትዮጵያ ብሔራዊ ቲያትር ላይ ጓደኞቹ ወዳጆቹ አርናቂዎቹ ተገኘበት ስራዎቹንና የነበረውን አድም ምን እንደነበረ አሁን ከሰራቸው ይለት ያልሰራቸው ብዙ ብዙ ሰዎች ነበሩ ብዙ ህልሞች ነበሩ እኔ ቀብር ስነ ስርዓቱ ላይ ሲነበብ በቃ እሱ የሚነግረኝ ምስል ልጁ ሲያነበው የምርም ነው በጣም በቃ ሞራል ነው ያፈልገም ነገር አሳድጎን ስራዎች መምጣት ይፈልገውና ትልቅ ፕላን ነበር ትልቅ ፕላን ነበር እና ከኤክስፒሪንስ ብትነሳ ያ ነው መስፍን የሚታወቀው በረጅም ጸሐፊነቱ ነው ህዝብ ያውቀው እና ደግሞ ትልቅ ቪዥን ነበረው ትልቅ ስራ ነበረ ይዘልን መጣ ያስብ ነው አዎ ፈጣሪ አልፈቀደም እንግዲህ አው ልጆቹን ወደ ተከታታይ ቲቪ ድራማዎች ውስጥ አብረው እንዲታወኑ አብረው እንዲሰሩ ወደ ኪነጥበብ ዓለም ወደዚህ ወደ ተከታታይ ድራማውም እንዲመጡ የማድረግም ስራ ይሰራ ነበር አይደል? አው ዛሬ ልጆቹ ፈጣኖች ናቸው። አይታታል ዘመን ላይ ያለችው አንደኛው የቤቢ ልጅ ሆና መሰረው እሱ ልጅ ናት። እና ወንድ ልጅ ደግሞ የሰራውን ቦጋር ልጅ ሆና የሚሰራው ወንድ ልጅ ነው። ያው በቃ ቤት ውስጥ ይሄ አለ የአርት ስሜት አለ። እና እንዲሳተፍ ይፈልጋል እንዲያነቡ ይፈልጋል እና እኛ ስራዎች ላይ ይሳተፋሉ ብዙ ጊዜ ከልጆቹ ጋር የነበረው አታችመንት በጣም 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 ከባድ ነው በጣም ያሳዝናል ቢሆንም በርታ ማለት ነው ሰለሞን የፊታችን አርብ ልክ 8 ሰዓት ሲል በኢትዮጵያ ብሔራዊ ቲያትር ተወዳጁን የኪነጥበብ ሰው መስፍን ጌታቸውን ለማሰብ የሻማ ማብራት ፕሮግራም አለ ጥሪ የተደረገላቸው ጉዶች ብቻ ናቸው ወይንስ ሁሉም ሰው መምጣት ይችላል ማለት ያው ርቀቱን ጠብቆ የሙያ አድናቂዎችም ባለሙያዎችም ይመጣሉ ሁሉም ሰው መገኘት ይችላል እዛ ላይ እሱን የማሰብ ስለሆነ ሁሉንም በዚህ አጋጣሚ ነው የምንጠራው ሰለሞን እንግዲህ ከሀዘን ይሰውር በጣም ልብ የሚሰብር ነው ቢሆንም ጠንከር ማለት ነው ምን ይደረጋል አይዞን ለማለት ነው መልካም ምሽት ብያለው መልካም ባል ሽዝገስ ትንሰፍ